የደመራ በዓል በመስቀል አደባባይ በደማቅ ሁኔታ ከመከበሩ ጋር ተያይዞ በዓሉ ከመከበሩ በፊት የተለያዩ ዝግጅቶች ይደረጋሉ። ከነዚህ ዝግጅቶች መካከል ደግሞ የመዝሙር ጥናት አንዱ ነው። እኛም የማህበረ ቅዱሳን የመዝሙር ጥናት ወደ እናንተ እናደርሳለን። ከተለያዩ ሰንበት ትምህርት ቤቶች ከግቢ ጉባኤያት ከወረዳ ማዕከላትና ከማዕከላት አዲስ አበባ ማዕከል ከዋናው ማዕከል ምንል የማይውሳን መዋቅር አለ። ከነዛ ውስጥ የተውጣጡ ወንድሞች እህቶች ናቸው እያጠኑ ያሉት። ጥሩ ዝግጅት እያደረግን ያለ ነው። ለበዓሉ የሚመጥን ዝግጅት እያደረግን ነው። መጀመሪያ ጥራዝ ይዘጋጃል። የሚዘጋጀው ጥራዝ ደግሞ የተከፋፈለ ነው። ለምሳሌ የመስቀልን የዕለቱን ቀለም በተመለከተ የዘወትር አለ፣ የምስጋና አለ፣ የእመቤታችን የቅድስት ድንግል ማርያም አለ፣ የቅዱሳን መላእክት፣ የቅዱሳን የሰማዕታት፣ እንደዚሁም ደግሞ የቋንቋ ተብለው በዚህ ጥራዝ ይከፋፈላሉ። ስለዚህ መጀመሪያ ከንባቡ ከየት ነው የመጣው፣ ለምሳሌ ከቅዳሴው ነው፣ ከሰዓታቱ ነው፣ ወይም ደግሞ ከየት ነው የሚለው ምንጩ በኦዲቶሪያል ቦርድ በሊቃውንት ታይቶ ታርሞ በአንድ ድምፅ በአንድነት ሊቃውንት ባረሙት መሰረት ሁላችንም እንድናገለግል ነው አስቀድሞ መዘጋጀት ያስፈልገበት። የህብረት ቀለምም ሲሆን ደግሞ አንደኛው ለብቻው ድምጹ የሚያምር ቢሆን ያንደኛው ደግሞ ያልተስተካከለ ቢሆን በተለያየ ጊዜ እየተጮኸ ሊገለባበጥ ይችላል። ቁጥሩ ተሰባሰበ፣ እሱ ታረመ፣ መጨረሻ ላይ ደግሞ ድምጽ በህብረት ተቀርጾ ሁሉም በዛ ልክ መሰረት ብቻ ነው እንዲጮህ የሚደረግ ማለት ነው። አሁን ከሚዘመረው መዝሙር ስንሰማ በመስቀል ላይ የተደረገውን ድህነት ነው የሚያወሳው። መዝሙር ማለት ትምህርት ነው። መዝሙር ማለት ጸሎት ነው። መዝሙር ማለት የቤተ ክርስቲያንን አስተምህሮ የቤተ ክርስቲያንን ትምህርት መማር ማለት ነው። ቁጭ ብሎ እንደመማር በዜማ በአንድ ቋንቋ ብቻ ሳይሆን በተለያዩ ቋንቋዎች ኢትዮጵያ ውስጥ ባሉ በተለያዩ ቋንቋዎች መዝሙራትን እያጠናን እንገኛለን። ሃይማኖት ማለት ድህነት ነው። የሚድነውን ነገር የሚያገኘው በሚገባው ቋንቋ ሲማር ነው። ሲተረጎምለት ሰው በሚገባው ቋንቋ ሃይማኖቱን ይረዳልና በአማርኛ አለ፣ ግዕዙ እንደተጠበቀ ሆኖ በኦሮምኛም አለ፣ በትግረኛም አለ፣ በክስታንኛም አለ፣ በጉራጌኛም አለ እና በተለያዩ ቋንቋዎች ከአማርኛ ጋር በስድስት ቋንቋዎች ነው እያጠናን ያለ ነው። ቅድስተ ማርያም በመነሳት ወደ መስቀል አደባባይ በዓሉን ለማክበር በጋራ እየዘመርን እያገለገልን እንሄዳለን። በጣም ትልቅ ደስታ ነው የሚፈጥረው። እያገለገልሽ እየዘመርሽ እያመሰገንሽ ስትሄጂ ያ ትልቅ ደስታና የተለየ ስሜት ይሰጥሻል።